በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ መምህራን ወንጌል፣ ምእመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በወደደንና ባፈቀረን በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? ቸርነቱ የማያልቅበት አምላካችንና መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ይድረሰውና በኃጢአታችን ላይ ይችን ሰዓት ጨምሮ መልካም ስራ ሰርተን ንስሐ ገብተን ወደ ጽድቁ ጎዳና እንድንመለስ ጊዜ ሰጠን። ክብርና ምስጋና ለስሙ ይሁን። እናታችን ወላዲት አምላክ ቅድስተ ቅዱሳን ቅድስት ድንግል ማርያም በረከቷ ረድኤቷ ከሁላችን ጋር ይሁን፣ አሜን። ጻድቃን፣ ሰማዕታት፣ ነቢያት፣ አባቶቻችን እንደየክብራቸው ክብርና ምስጋና ይድረሳቸው። የተወደዳችሁና የተከበራችሁ የዚህ ቅዱስ ፕሮግራም ተካፋይ የሆናችሁ በሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ ሁላችሁም የጻድቃኑ የነቢያቱ የአባቶቻችን በረከታቸው ረድኤታቸው ከሁላችን ጋር ይሁን። እንግዲህ እግዚአብሔር ቢፈቅድልን በእንተ ቅዱሳን ኅሩያን የሚለውን የአባቶቻችን የገዳማውያንና የመነኮሳት ቅዱሳን መነኮሳት አባቶቻችን በገዳማውያን ኑሮ እያገለገሉ እግዚአብሔርን የሚገኙ እኛንም በበረከት እየጎበኙን ስለኛ እየጸለዩ ስለኛ እየማለዱ ድንጋይ ተንተርሰው ጤዛ ልሰው ዘወትር አምላካችን መድኃኒታችን ኢየሱስ ክርስቶስ ፈጣሪያቸውን ቅዱስ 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 እያሉ እያመሰገኑ ለእኛም ደግሞ ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው ወደ አንተ እንዲያስቡ ጊዜ ስጣቸው እያሉ የሚለምኑ የሚማለዱ ናቸውና አሁንም በረከታቸው ይድረሰንና ከነሱ አባቶቻችን ከነገሩን በትንሹ እያደረግን እንሰማለን ማለት ነውና እግዚአብሔር ከሁላችን ጋር ይሁን፣ አሚን። እንግዲህ የገዳማውያን አባቶቻችን የመነኮሳት መግቢያና መቅድም የሚለውን እንሰማለን ማለት ነው። እግዚአብሔር ከሁላችን ጋር በድጋሚ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን አብ አባት እንደሆነ ሕይወትም ገዥም ላኪም እንደሆነ በቃሉና በመንፈሱ ዓለምን ከአለመኖር ወደ መኖር አምጥቶ የፈጠረ እንደሆነ በእግዚአብሔር አብ ስም አምነን ከእውነተኛ አምላክ የተገኘ እውነተኛ አምላክ ከእውነተኛ ብርሃን የተገኘ እውነተኛ ብርሃን ከእውነተኛ ሕይወት የተገኘ እውነተኛ ሕይወት ከእውነተኛ መድኃኒት የተገኘ እውነተኛ መድኃኒት ከእውነተኛ ገዥ የተገኘ እውነተኛ ገዥ በአኗኗሩ በመንፈስ ቅዱስ ጋር አንድ የሚሆን ከቅድስት ድንግል ማርያም ከስጋዋ ስጋ ከነሷ ነስቶ ሰው በሆነ በአንድ እግዚአብሔር ወልድ ስም አምነን ቅድምና ወይም ተድህሮ መጉደል መጨመር መብዛት ማነስ ሳይኖርበት ካብ ከወልድ ጋር በአንድነት የሚሰገድለት አዳኝ ጌታ በሚሆን በእግዚአብሔር መንፈስ ቅዱስ ስም አምነን የሚያስደንቅ ሶስትነትን በማይመረመር አንድነት ያለና ለዘላለም ጸንቶ የሚኖር በጌትነቱ ምስጋና የባህሪ ገንዘው የሆነ አልፋና ኦሜጋ ያለ እናት ቀዳማዊ ያለ ዛሬ ማዕከላዊ ያለ ነገ ዳራዊ ዘመን የማይቆጠርለት ከዘመናት በፊት የነበረ ፍጥረታን ሁሉ የፈጠረ ሰማይና ምድርን በቃሉ ያጸና ፀሐይን በቀን ጨረቃንና ከዋክብትን በሌሊት ያሰለጠነ የቸርነቱ ባሕረ ምሕረት የማይለካ ልዩነት የማይቻል ስውር ሊቀርቡት የማይቻል እሳት እንደ መለኮትነቱ አምላካችን እንደ ቸርነቱ አባታችን በመላእክትና በሰው ዘንድ አንዲት ስግደት የሚሰገድለት ሶስት ስም አንድ እግዚአብሔር በአካለ ሶስት ሲሆን በመለኮት ግን አንድ አምላክ ብለን በማመን ነገረ ቅዱሳን መጽሐፍ እንጀምራለን። መቅድም ሃይማኖት እንዴት ናት? ደንበርና ወሰን የማይገድባት ዓለም አቀፋዊ ናት። ይህው አንዲቷና ብቸኛዋ የክርስቶስ መንግስት መውረሻ መንገድ የሆነችው
የቀደመችዋ እምነት ኦርቶዶክሳዊት ተዋህዶ ብቻ ናት። ይህንንም የሚያደርጋት ቅዱስ የእግዚአብሔር ቃል መጽሐፍ ቅዱስ ነው። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት እንላለን በኤፌሶን 4:5 ለቅዱሳን አንድ ጊዜ ፈጽሞ ስለሰጠ ስለ ሃይማኖት እንድተጋድሎ እየመክራቸዋል እጽፍላቸው ዘንድ ግድ ሆነብኝ እንዳለም የመጀመሪያው እምነታችን እስከ መጨረሻ አጽንተው ብንጠብቅ የክርስቶስ ተካፋዮች ሆነናል። በእናትና በአያት ጸንቶ ያለች መጠርጠር የሌለባት የመጀመሪያዋ ሃይማኖትን አይቼ ደስ አለኝ። በአንተ ጸንታ እንዳለች አምኔ ፈጽሞ ደስ አለኝ። እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደሞችውንም መንገድ ጠይቁ፣ መልካሚቱን መንገድ ወዴት እንደሆነች እወቁ፣ በእርሷ ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ። እነርሱ ግን እንዳሄዱባት አሉ። አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያን እሰራለሁ፣ የገሃንም ደጆች አይችሏትም። ከተመረጠችው በቀር ማንም ሌላ መሰረት ሊመሰረት አይችልም፣ እርሱም ኢየሱስ ክርስቶስ ነው ተብሎ እንደተጻፈው እግዚአብሔር በእርሷ አምነው መንግስቱን ይወርሱባት ዘንድ ለሰው ልጆች ሁሉ የሰጣት ሃይማኖት አንዲት ናት። እርሷ መንገዷ ጠባብ የሆነችው ኦርቶዶክሳዊት ተዋህዶ ብቻ ናት። ከዚህም ውጭ ያለው ሰፊው መንገድ ሁሉ የገሃነም ደጅ ነው። ዛሬ ላይ ጥንተ ጠላት ዳቢሎስ እርሱ ልባቸውን ዙፋን አንደበታቸውን አንደበቱ አድርጎ በሚጠቀምባቸው ሰዎች ላይ አድሮ በመካከላቸው ገብቶ ድንግ አደንድኖ እንድንለያይ እንድንጠፋፋ እንድንገዳደል ቢያደርግም የኢትዮጵያና የኤርትራ በባህር እንዲሁም በታሪክ በቋንቋ ከምንም በላይ ደግሞ በኦርቶዶክስ ተዋህዶ እምነት የተጠመዱ የአንድ ገመድ ፈትሎች ናቸው። የሁለቱ አገራት ሕዝቦች ተለያይተው መቅረብ የማይችሉ የአንድ ሳንቲም የሁለት ገጽታዎች መሆናቸው ነው። ለትንሽ ጊዜ በቆየው የእርቅ ውስጥ በተግባር አይተነዋል። በስደት ላይ ያሉትን የሁለቱንም ሀገራት ምዕመናን በመካከላቸው ያለ ፍቅርና መረዳዳት በመከልከሉም አንድ ሌላ በቂ ማስረጃ ነው። ምክንያቱም በአንድ ቤተ ክርስቲያን እያስቀደሱ በአንድ ካህን እጅ እየቆረቡ አብረው በጋራ በፍቅር እየተገለገሉ ይገኛሉ። በዚህ በአጭር ጊዜ በቆየው የእርቅ ውስጥ በእግዚአብሔር መልካም ፍቃድ እኛንም የኅዳር ጽዮን በዓል በማስመልከት ወደ ሰሜኑ የሀገራችን ክፍልና ወደ ኤርትራ መንፈሳዊ ጉዞ አድርገን ለአንድ ወር ያህል በአጠቃላይ ለ120 ቀናት በላይ በታላላቅ የኢትዮጵያና የኤርትራ ገዳማት አድባራት ተሳልመናል። ኤርትራ ውስጥም ከአስመራ ውጭ ያሉትን ታላላቅ ገዳማት የመሳለም 12 ቀናትን ፈጅቶብናል። በጣም የሚያሳዝነው ነገር እኛ እነዚያ እጅግ አስደናቂ የሆኑ ታላላቅ ገዳማትን ተሳልመን ወደ ኢትዮጵያ ክልል ከተመለስን 3 ወር በኋላ የሁለቱ ሀገራት ድንበር ድጋሚ መዘጋቱ ነው። ይህም መጽሐፍ በኢትዮጵያና በኤርትራ ውስጥ የሚገኙ 145 በላይ የሚሆኑ የቅዱሳንና የገዳማቱ ታሪክ አጠቃሎ የያዘ ነው። ይህንንም ማዘጋጀት ከቅዱሳኑ ከየገድላቸው ከየገዳማቱ ከተገኙት መጽሐፎች በተጨማሪ የጉዞ ማስታወሻውን በማንሳት መጽሐፍ በምስክርነት የተደገፈ የመጀመሪያው የበለጸገ ለማድረግ ከፍተኛ ጥረት ተደርጓል። ከዚሁ በፊት ጽፌ ባዘጋጀሁላችሁ 6 መጽሐፎች ውስጥ ማለትም በሃይማኖት ብትኖሩ ራሳችሁን መርምሩ፣ በተመሳሳይ ስም የሚጠሩ ቅዱሳን መዝገብ፣ ቅዱሳን ሰማዕትነት በክርስቶስ ከገድላት አንደበት ቁጥር 1 ከገድላት አንደበት ቁጥር 2 እና የክርስቶስ የባሕርይ አምላክነት በገድላት በሚባሉት መጻሕፍቶች ውስጥ 160 በላይ የሚሆኑ የቅዱሳን ታሪክ በሰፊው አዘጋጅቼ አቅርብ ያለው። ስለዚህም በዚች መጽሐፍ ያቀረብኩት ኤርትራ ውስጥ ገዳማት ካሏት ከ35 ቅዱሳን ታሪክ በተጨማሪ ኢትዮጵያ ውስጥ ካሉት ቅዱሳን ውስጥ ታሪካቸው ከዚህ በፊት በመጽሐፎች ጠቅሻቸው የማላውቃቸውና ብዙዎች ምዕመናንም ምናልባትም
ሰምተዋቸው የማያውቋቸው ለአንባቢያን አዳዲስ የሆኑ 89 ቅዱሳን ነው። እንዲሁም የ21 ሰማዕታት ታሪክ ተካክቷል ወይም ተያይዟል። ኤርትራ ውስጥ ገዳማት ካሏቸው በዚህ መጽሐፍ ታሪካቸው በሰፊው ከተጠቀሱት ታላላቅ ቅዱሳን ውስጥ አቡነ መርቆሪዎስ፣ አቡነ ሰርቀ ብርሃን፣ አቡነ ሰይፈ ሚካኤል፣ አቡነ በትረ ድንግል፣ አቡነ ቡሩክ አምላክ፣ አቡነ ብፁዕ አምላክ፣ አቡነ እንቁ ብርሃን፣ አቡነ ሊባኖስ፣ አቡነ ክፍለ ስላሴ፣ አቡነ አብራኔዎስ፣ አቡነ አብሳዲ፣ አቡነ እንድርያስ ዘደብረ ጽጌ፣ አቡነ እንድርያስ አፉን፣ አቡነ ይባርከነ ክርስቶስ፣ አቡነ ዮሐንስ፣ አቡነ ዮናስ፣ አቡነ ማትያስ ሰማዕት፣ ቅድስት ዲእምያና ታላላቅ ጻድቃን፣ አቡነ ፊልጶስ እንዲሁም ሌሎች ታላላቅ ቅዱሳን ይገኙበታል። እነዚህም ለምድር የከበሩ ቅዱሳን መላው ዓለም የእግራቸውን ትቢያ ያህል እንኳ ዋጋ የማይሆንላቸው በሰማይም በምድርም እጅግ የከበሩና የተመረጡ ከመሆናቸውም የተነሳ ከእነርሱም ውስጥ ሐይቅ ውስጥ ገብተው ሲጸልዩ አስሩ እጆቻቸው ጣቶቻቸው እንደ ፋና የሚያበሩ አሉ። እስከ ዛሬም ድረስ ከመካነ መቃብራቸው ላይ ቅባ ቅዱስ የሚያፈልቁ አሉ። ከባሕር ጠለል በላይ 2500 ሜትር ከፍታ ካለው እጅግ አስፈሪ ገደል ላይም ገዳማቸውን የገደሙ አሉ። ከእነርሱም ውስጥ ከመምህር እግር ስር ተቀምጠው ሳይማሩ ጌታችን በቸርነቱ የቅዱሳን መጻሕፍትን በሰማይና በምድር ያሉትን ምስጢራት ሁሉ የገለጠላቸው አሉ። የቤተ ክርስቲያን ጥፋት ላለማየት ሳይወለዱ በእናታቸው ማኅፀን 7 ዓመት ከ6 ወር የቆዩት አሉ። ለስብከተ ወንጌል ሲንቀሳቀሱ ድንጋዮች አብረዋቸው ይከተሏቸው የነበሩ አሉ። እሳትም ከሰማይ አዘንበው ባሕርን በእሳት ያቃጠሉ አሉ። ዳግመኛም ጫማቸው ሳይረስ እንደ ደረቅ መንገድ ባሕርን እየተንቀጠቀጡ በባሕር ላይ የተራመዱ አሉ። ሹመታቸውን በጌታችን በመድኃኒታችን በኢየሱስ ክርስቶስ ትእዛዝ የተፈጸመላቸው እንደ ነቢዩ ኤልያስ ደመናን የለጎሙ አሉ። በሰው ልብ ውስጥ ያለውን ሐሳብ ሁሉ የሚያውቁ አሉ። የጎተራ እህልን በመስቀላቸው ባርከው ያበረከቱ አሉ። በጸሎታቸው ኃይል አርያም ስንዴ ከሰማይ ያወረዱ በቤተ መቅደስ ቅዱሳን መላእክት ሰማያዊ ኅብስት እየመገቡ ያሳድጓቸው። ዳግመኛም በጸሎታቸው ኃይል ተራራን ያፈለሱ አሉ። በዚህ መጽሐፍ ውስጥ የእነዚህን እጅግ የከበሩ ቅዱሳን ገድላቸውንና የገዳማቱን ታሪክ በዝርዝር እናያለን። ለዚህም እንደ መግቢያ ይሆን ዘንድ በቅድሚያ ኤርትራ ውስጥ ገዳም ያሉትን ቅዱሳንን የገዳሞቻቸውን ስያሜና የቅዱሳንን ባለ እረፍታቸው መቼ እንደሚውል መረጃውም ቀጥሎ ባለው ሰንጠረዥ ላይ ወይም ባለው መልእክት ላይ እናስተላልፋለን። እግዚአብሔር ከሁላችን ጋር ይሁን። በመጀመሪያ ኤርትራ ውስጥ ኢትዮጵያ ውስጥ በየገዳማቱ በመሄድ ገድላቱን ላሰባሰቡና የገዳማቱን ታሪክ መዝግቤ ሳስቀምጥ የነበሩ ለቅዱሳን ካለኝ እጅግ ጥልቅ ፍቅርና የገድላቸው ጸሎት ከመጠቀም አንጻር ነው። በዚህ መልኩ በመጽሐፍ ለማዘጋጀት ሀሳቡ ሀሳቡን ላመቀረበልኝ ለአምላክ ክብር ምስጋና ይሁን።